ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን አዲስ አበባ ከመገኘው የኢሳት ዋናው ስቱዲዮአችን የሰዓቱን ዜናዎች ዘን ቀርበናል ከዜናዎቹ ጋር ቅድስት አሰፋ አብራችሁ ቆያለሁ ለሁለት ቀናት ተዘግቶ የነበረው የድሬዳዋ ጅቡቲ የመኪናና የባቡር መስመር ዳግም አገልግሎት መስጠት መጀመሩ ተገለጸ። መስመሩን የዘጉት በአፋርና በሶማሌ ክልሎች አዋሳኝ ድንበር አካባቢ የተከሰተውን ግጭት መንግስት እንዲያስቆም የሚጠይቁ የሶማሌ ክልል ነዋሪዎች ነበሩ ተብሏል። እንደ ዶች በለ ዘገባ በሶማሌ ክልል የሲቲ ዞን እንዳስተዋቀው የመኪናና የባቡር መንገዶቹ ከትላንት ጀምረው ተከፍተዋል። ይሁንና የከባድ መኪና አሽከርካሪዎች ማህበር አንዳንድ ቦታዎች የየአካባቢው ነዋሪዎች መንገድ እየዘጉ ለማለፍ የሚፈልጉ ሹፌሮች ችን ገንዘብ እንዲከፍሉ እያስገደራቸው መሆኑን አስተውቀዋል። ኢትዮጵያን ለማዳን እንዘምታለን ኢትዮጵያን ለማልበስ እንተክላለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ኢትዮጵያን ለማዳን እንዘምታለን ኢትዮጵያን ለማልበስ እንተክላለን ሲሉ መልእክታቸውን አስተላልፈዋል። ኢትዮጵያ አሁን የገጠማትን ፈተና በድል ተሻገራለች ያሉት ጠቅላይ ሚኒስትሩ በድል የምትሻገረውን ኢትዮጵያ ለማልበስ አረንጓዴ አሻራችንን እናሳርፍ ሲሉም በመልእክታቸው አክለዋል። ኢትዮጵያን ለማዳን እንዘምታለን ኢትዮጵያን ለማልበስ እንተክላለን ሲሉም ሀገራዊ ጥሪያቸውን አስተላልፈዋል። በቀረበው ሀገራዊ ጥሪ መሰረት የፖሊስ ልዩ ኃይል አባላት ለህግ ማስከበር ዘመቻው ወደ ግንባር ማምራታቸው ተገለጸ። ሀገራዊ ጥሪውን በመቀበል የፌደራል ፖሊስ የክልልና የከተማ አስተዳደር የፖሊስ ልዩ ኃይል አባላት በኢትዮጵያ ፌደራል ፖሊስ አስተባባሪነት ለህግ ማስከበር ዘመቻው ወደ ግንባርና ወደ ተመደቡባቸው ሌሎች የስምሪት ቦታዎች ማምራታቸውን የፌደራል ፖሊስ አስታውቋል። መንግስት የሰጠውን የፎይታ ጊዜና የተኩስ አቁም ውሳኔ ባለመቀበል የአሸባሪው ጁንታ ህውሃት ቡድን ርዝራጆች በህዝብና በሰራዊቱ ላይ የፈጸሙ ያሉትን የሽብር ተግባር በመመከት በቡድኑም ላይ የማያዳግም ርምጃ ለመውሰድ ከየአቅጣጫው ለተንቀሳቀሰው የፖሊስ ልዩ ኃይል በፌደራል ፖሊስ ከፍተኛ አመራሮች አቀባበል ተደርጎ የሥራ መመሪያም ተሰጥቷል። ከዚህ ቀደም አሸባሪው የህውሃት ጁንታ ቡድን ለፖሊስ ልዩ ኃይል አደረጃጀት ሀገራዊ አንድነትን የሚሸረሽሩ እኩይ አጀንዳዎችን ቀርጾ በመስጠት የፖለቲካ መጠቀሚያ አድርጓቸው እንደነበር የተገለጸ ሲሆን ዛሬ ላይ ግን ቀደም ሲል በአሸባሪው ተከፋፍሎ የነበረውን የፖሊስ ልዩ ኃይል ወደ አንድነት በማምጣትና የቀደመውን አፍራሽ አስተሳሰብና አመለካከት በመስበር ለአንድ ሀገራዊ ዓላማ በአንድ መሰለፍ መቻሉ ተገልጿል። የአዲስ አበባ ከተማ አስተዳደር በአፋር ክልል ለሚገኙ የጸጥታ ኃይሎች የተለያዩ ድጋፎችን ማስተከቡን አስታወቀ። የአዲስ አበባ ከተማ አስተዳደር አሸባሪው የህውሃት ቡድን በኢትዮጵያ አንድነት ላይ የተቃጣውን የሽብር ተግባር ለመመከት ከህብረተሰቡ ያሰባሰበውን አጠቃላይ ግምታቸው ከ11 ሚሊዮን ብር በላይ የሆነ 73 ሰንጋዎችን 1000 በጎችንና የተለያዩ የምግብ ቁሳቁሶችን ለአፋር ክልል አስረክቧል። ባለፉት ቀናት በከፍተኛ የሀገር ፍቅር ስሜት ለጀግናው የመከላከያ ሰራዊትና ለመላው የጸጥታ ኃይል ከተሰበሰበው ድጋፍ ለአማራ ክልል እና ለአፋር ክልል ለሚገኙ የጸጥታ ኃይሎች ከትላንት ጀምሮ በመሰራጨት ላይ እንደሚገኝ ምክትል ከንቲባ ወይዘሮ አዳነች አበበ ገልጸዋል። የህልውና ዘመቻው በድል እስከሚደመደም ድረስም የሚደረገው ድጋፍ ተጠናክሮ እንደሚቀጥል የገለጹት ምክትል ከንቲባዋ የከተማችን ነዋሪዎችና ባለሀብቶች በከፍተኛ የሀገር ፍቅርና የደጀነት ስሜት በአጭር ጊዜ ውስጥ ላሰባሰቡት ከፍተኛ ድጋፍም ምስጋናቸው ማቅረባቸውን የአዲስ አበባ ከተማ ፕሬስ ሴክሬታሪያት መረጃ ያሳያል። ለታላቁ የህዳሴ ግድብ የኢትዮጵያ ዲያስፖራ ማህበረሰብ ምቹ የገንዘብ ድጋፍ ማድረጊያ itsmydam.et በሚል አዲስ ዌብሳይትና የሞባይል መተግበሪያ በይፋ ተመርቆ ስራ መጀመሩ ተገለጸ። በዩናይትድ ኪንግደም የኢትዮጵያ አምባሳደር ተፈሪ መለሰ የኢትዮጵያ ሰላምና የእርቅ ህብረት የኢትዮጵያ ዓለም አቀፍ ባለሙያዎች ድጋፍ ለአባይ አመራሮች እንዲሁም የኢትዮጵያ ንግድ ባንክ ተወካዮችና ሌሎች እንግዶች ከአውሮፓና ከሰሜን አሜሪካ በተገኙበት የመረቃው ስነ ስርዓት በበይነ መረብ ተካሂዷል። ድረ ገጽን መሰረት ያደረገ የገንዘብ ማስተላለፊያ ሶፍትዌሩ የበለጸገው ቻፓ ሶሉሽን ኮርፖሬሽን በተባለ የፋይናንስ ቴክኖሎጂ ተቋም ሲሆን የሞባይል መተግበሪያው ደግሞ በለንደን በሚኖሩ ኢትዮጵያውያን በጎ ፈቃደኞች የተዘጋጀ ነው መባሉን ፋና ብሮድካስቲንግ ኮርፖሬት ዘግቧል።
ኢትዮጵያውያኑ አትሌቶች ለሜቻ ግርማና ጌትነት ዋለ ለሊት ላይ በተደረገው የ3000 ሜትር መሰናክል የማጣሪያ ውድድር በጥሩ ውጤት ለፍጻሜ ማለፋቸው ተሰማ። በመሽቱ ውድድር በመድብ 1 የተወዳደረው አትሌት ለሜቻ ግርማ መድቡን በአንደኝነት አጠናቋል። በመድብ 2 የተወዳደረው አትሌት ጌትነት ዋለ ኬንያዊው አብርሃም ኪቢዮትን ተከትሎ በመግባት ለፍጻሜ አልፏል። በውድድሩ ጠንካራ ተፎካካሪ ሆናል ተብሎ የሚጠበቀው አትሌት ለሜቻ ግርማ በ3000 ሜትር የኢትዮጵያ ክብረ ወሰን ባለቤት መሆኑ ታወቃል። አትሌቱ እንደ አውሮፓውያን አቆጣጠር በ2019 ኳታር ዶሃ በተከናወነው የዓለም አትሌቲክስ ሻምፒዮና ሁለተኛ ደረጃን ይዞ ማጠናቀቁም ይታወሳል። በዘንድሮው የቶኪዮ 2021 ውድድር የአፍሪካ ተወካዮች ኢትዮጵያ፣ ኬንያ እና ሞሮኮ በፍጻሜ ውድድር ላይ በሁለት አትሌቶች የተወከሉ ሀገራት ናቸው። የ3000 ሜትር መሰናክል ውድድሩ በመጪው ሰኞ ሐምሌ 26 2013 ዓ.ም ተመረጥ ከቀኑ 9 ሰዓት ከ15 እንደሚካሄድ ከወጣው መርሃ ግብር ለመረዳት ተችሏል። በሌላ በኩል በ800 ሜትር ሴቶች ሀብታም አለሙ በሁለት ደቂቃ 01 ሰከንድ 20 ማይክሮ ሰከንድ ሁለተኛ በመውጣት ማጣሪያውን ስታልፍ፣ ነጻነት ደስታ በበኩሏ በሁለት ደቂቃ 1 ሰከንድ ከ98 ማይክሮ ሰከንድ አራተኛ በመውጣቷ ማጣሪያውን ማለፍ ሳትችል ቀርታለች ተብሏል። በአፍሪካ በኮቪድ የሚሞቱ ሰዎች ቁጥር መጨመሩን የአፍሪካ የበሽታ መቆጣጠሪያና መከላከል ማዕከል አስታወቀ። የአፍሪካ የበሽታ መቆጣጠሪያና መከላከል ማዕከል በአህጉሪቷ ባለፈው ወር ውስጥ ከኮቪድ-19 ወረርሽኝ ጋር በተያያዘ የሚሞቱት ሰው ቁጥር ወደ 17 ከመቶ ከፍ ማለቱን ዛሬ ሐሙስ በሰጠው ጋዜጣዊ መግለጫ አስታውቋል። ማዕከሉ በቫይረሱ የሚያዙ ሰዎች ቁጥር መጨመሩን ገልጾ አንዳንድ ሀገሮችም የሚያደርጉት ምርመራ ከሚያስፈልገው መጠን እጅግ ያነሰ መሆኑን በመግለጽ አስጠንቅቋል። የአፍሪካ የበሽታ መቆጣጠሪያ እና መከላከል ማዕከል ሐላፊ ጆን ኒኮንጎ ሶንግ ባለፈው ሳምንት ከኢትዮጵያ በድረገጽ በሰጡት ጋዜጣዊ መግለጫቸው በሐምሌ ወር በአህጉሪቱ ስላለው የኮቪድ-19 ወረርሽኝ መጥፎ ገጽታ ማብራሪያ ሰጥተዋል። በተጠቀሰው በዚህ ጊዜ ውስጥ የታየው ጭማሪ በአማካኝ 4 ከመቶ ይሆናል ብለዋል። ባለፉት 4 ሳምንታት ውስጥ የሚሞቱ አዳዲስ ሰዎች ቁጥር ከፍተኛ የህዝብ ብዛት ባላቸው ሀገሮች ውስጥ በአማካኝ በ17 ከመቶ ማደጉን መዝግበናል ማለታቸውም ይታወሳል። የኮቪድ ምርመራን በተመለከተ 58 ሚሊዮን ምርመራዎችን የተደረጉ ሲሆን ባለፈው ሳምንት ብቻ በአፍሪካ 1.3 ሚሊዮን ምርመራዎች ተደርገዋል ሲሉም አክለዋል። ይሁን እንጂ ያ ቀደም ሲል ከነበረው ሳምንት በ19 ከመቶ ያነሰ ነው ያሉት ሐላፊው፣ በአጠቃላይ ግን ለቫይረሱ የተጋለጡ ሰዎች ቁጥር አሁንም 11.2 ከመቶ ላይ እንደቆመ ነው ማለታቸውን ቪኦኤ ዘግቧል። የአሜሪካ መንግስት የተራድኦ ድርጅት ዩኤስኤድ ዋና ሐላፊ ሳማንታ ፓወር በኢትዮጵያና በሱዳን ጉብኝት ያደርጉ መሆኑን ድርጅቱ አስታወቀ። ሳማንታ ፓወር ከነገ ቅዳሜ ሐምሌ 24 እስከ ሐምሌ 28 ድረስ ወደ ኢትዮጵያና ሱዳን ጉዞ እንደሚያደርጉ እናም የሁለቱን ሀገራት ባለስልጣናት ያገኛሉ ተብሎ እንደሚጠበቅ ቢቢሲ ዘግቧል። ዩኤስኤድ የሐላፊዋን ጉዞ በማስመልከት ባወጣው መግለጫ ሳማንታ ወደ ኢትዮጵያ የሚጓዙት በትግራይ ክልል ረሃብ እንዳይከሰት ከኢትዮጵያ መንግስት ጋር ለመመካከር ነው ተብሏል። ሳማንታ በአዲስ አበባ በሚኖራቸው ቆይታ ከኢትዮጵያ መንግስት ከፍተኛ ባለስልጣናት ጋር ይገናኛሉ የተባለ ሲሆን ዩኤስኤድ እና አጋር ድርጅቶች በኢትዮጵያ የሚያከናውኑት የሰብአዊ እርዳታ አቅርቦት ስራዎችንም ይጎበኛሉ ተብሏል። ተመልካቾቻችን፣ ከኢትዮጵያ ሳተላይት ቴሌቪዥን አዲስ አበባ ከሚገኘው ዋናው ስቱዲዮአችን ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ ይኖላችሁ። ሰላም።